بسم آب وولد ومنفس قدوس أهدو واملاك آمين يجيتا تشن يسوس كرسوس وانجيل قدوس لك أسند صحفو مراف عند يكبر كتيو فلوسوي كما جمر يو باين يأيوتنا يكالو عقل جهو تشونو تنداستر اللفولن بن يازند سلا تفتصمو نقر بزوش تاريكن بيتراو لما الزقاجت سلامو كارو أني دغمو سلة ماركوك عال رغتون اند التاوك بتنكاكي هلون كما جمري وتكتي بيتراو لصفل ملكام هونو تايين بيهودا نغوس بيهرورس زمن كاويا كفلي هونا زكاريا سيمي بالان دكان نبرا ميستوم كارو لجوش نبراج سموام إلسابيت نبرا ولتن بغيت هاتي زازنا هقاتو اللو يالنك أفاي هيدو مكزيابير في تزعادك عن نبرو إلسابيت أم مكان نبراجنا لجال نبراجوم ولتن بدمياجو ارسن بكفلو ترا مكزيابير في سياق لقل اندكاهن عسراتو دقيت عبيت مكرس قبتو لما تأنت عاد الرسبت بات عنام جزي هزبو اللو بوج قومو يسأليو نبرا يجيت عم ملاك بيت عنو مسوياك ان قومو تايو زكاريا سنبايو جزي دنقتا فرحات مودة كبت ملاكو من ديالو زكاريا سوي صلوتي تسمتو اللها لنا التفرع ميستيل سابت ام وندليش تولد اللها لك سمونم يوهان نستلو الله دستان ناتر لام يهون اللها بمولدون بزوج دسي لا تشوال بقي تافيت تالاك إهونا لنا يوين تجنا يمياسا كرمة التاي تتام غنام بناتو مهيسا نسال منفس كدوسي مولابتال كسرائيل ملجوج بزوج نودا جيتا ودا ملاكات شوي ملسال ارسومي تزاقات جوتن هزب لجيتان دي السنان دا يباتو تشلبو دا لجوج يمماي تاززو تنمو دس عرقان تباب يملزن بهيلياس منفس النهايل بفيتو هيدال زكارياس ملاكون اني شماق اللي ني ميستيم بادي ميوار جيتان لچنا ايه بمناوك اللوالو ملاكون ملسو اني بقزيابير فيتيم مقومو غابرئيل ني دناقرهم يهچنمي مستراچن دسابق اللي تلكي نبر نوم بقزيو ميفتصمون قالين سلالة منه يهنا قرس كميون كندرس جداتون اللي من ناقر ما تجلم مالو ازبوم زكاريا سني تبقو تنبرا بابيت مقدس موست سلا زكايا يدنكو نبرا بوت تام جيزي لين اقراتشو عالشالم بابيت مقدس مرايين داي استوالو رسوم يتاقساتشو نبرا تدام هونو نورا يما قلقلو مورا سيفتسام ودابيتو هيدا كزيم وراتو هلا ميستو يلسابيس انساتشنا نكافيتاين كسو مكاكل ياسوك قدل يزند جيتابة ملكة تبت ورات اندي هدرقو لنيال ستل راسو عن نام ستور سوورج بس الدستان يومور ملاكو غابريل نازريتو دم تبال ودى قليلا كتما كداويتو قل لهنو يوسيف لم يبال سوودة تحجج ودى اندي تدنقل كاكزاوير زند تلاكة يدنقل يتوم سم ماريام نبرة ملاكو مودر سواقبتو دسي بلش صغاي مولابشوي جيتا كانشي غارنو انشي كسيتوش مكاكل يتواركشنا شالات ارسوان بايشو جزي كنقرو بتعام دنكت اچنا يه انديت يالا سلامتانو بلا سبج ملاكو من دي حالات ماريامو بقزيا بيهر في صغاقين تشالنا هاتفري انهو تسان شالش وندل جنم متول جالش سمونم يسوس تيوالش ارسو تالاقنو يلولم لجمي بالال يتام لاكم ياباتون يداويتون زفاني ستوال بيهي قومن بيتلاي نزلالم ينكسال لمن قستم مجرشي اللوم ماريام ملاكون وندسلم مالاوك يهندي تيهونال هالجو ملاكون ملسون ديهالات منفس كدوس بانشلا يمتال يلولم هايلي تسللشال سلازي دغمو كانشي ميولدو قدوس اغزابيه اللي جيبالال انهم زمدش هيلسابيت
እርሷ ደግሞ በርጅናዋ ወንድ ልጅ ጸንሳለች። ለርሷም መካን ትባል ነበረችው። ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብጽዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ትሕትና ተመልክቷልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብጽሕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና። ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል፣ ገዢዎችንም ከዙፋናቸው አወርዷል፣ ትሑታንንም ከፍ አድርጓል፣ የተራቡትን ከበረከቱ አጠገባቸው፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደ ተናገረ ለአብርሃምና ለዘሩ የዘላለም ምሕረቱን አስቦ እስራኤልን ብላቴናውን ረድቷል። ማርያምም ሦስት ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንዲወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህም ሁሉ ነገር በይሁዳ በተራራማው አገር ሁሉ ተወራ። የሰሙትም ሁሉ እንኪያ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት፣ የጌታ እጅ ከእርሱ ጋር ነበረችና። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፦ የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደ ተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷልና፣ ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። አባታችን ለአብርሃም የማለውን መሐላውን ቅዱሱንም ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። ምስጋና ለእግዚአብሔር ይሁን። ምዕራፍ ሁለት በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ።
ሁሉም ይያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጽንሳ ከነበረች ከጮኛው ከማርያም ጋራ ይጻፍ ዘንድ ወጣ። በዚያም ሳሉ የሞለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ተቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትን ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ተጠብቀው ነበር። እረኞችም እንደ ተባለላቸው ስለ ሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደ ተባለ ስሙ ኢየሱስ ተብሎ ተጠራ። እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደ ተጻፈ በጌታ ፊት ሊያቆሙት በጌታም ሕግ 2 ዋልያ ወይም 2 የርግብ ጫጩቶች እንደ ተባለ መሥዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ፣ ጻድቅና ትጉህም ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተከባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርን እየባረከ እንዲህ አለ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዐይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበረ። ስምዖንም ባረካቸው፣ እናቱን ማርያምንም፣ እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎቹ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበረ። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበረ። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበረ። ሁሉንም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበረ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ።
ቀኖችንም ከፈጸሙ በኋላ ሲመለሱ በላቲናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋራ የነበረ ስለመሰላቸው ያንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባቶተም ጊዜ የፈለጉት ወደ ኢየሩሳሌም ተመለሱ። ከሶስት ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸውም በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግህብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበርን አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት ሆን ዘንድ እንዲገባኝ አላወቃችሁምን አላቸው። እነርሱም የተናገራቸውን ነገር አላስተዋሉም። ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበረ። እናቱም ይህን ነገር ሁሉ በልቧ ተጠብቀው ነበር። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበረ። ምስጋና ለእግዚአብሔር ይሁን። ምዕራፍ 3 ጢባሪዮስ ቂሳርም በነገሰ በ15ኛይቱ ዓመት ጴንቲናዊው ጲላጦስም በይሁዳ ሲገዛ፣ ሄሮድስም በገሊላ የአራተኛው ክፍለ ገዢ፣ ወንድሙ ፊልጶስም በኢጦሪያስ በጥራኮኒዶስም አገር የአራተኛው ክፍለ ገዢ፣ ሊሳኔዎስም በሳቢላኒስ የአራተኛው ክፍለ ገዢ ሆነው ሳሉ፣ ሐናና ቀያፋም ሊቃነ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮኸ ሰው ድምፅ አዘግቶ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይ ተብሎ እንደ ተጻፈ ለኀጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ። ስለዚህ ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበረ፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበረ። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበረ። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበረ። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁም ይብቃችሁ አላቸው። ሕዝቡም ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር። ዮሐንስ መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው። ስለዚህ ሕዝቡን በብዙ ሌላ ምክር እየመከራቸው ወንጌልን ይሰብክላቸው ነበረ። የአራተኛው ክፍለ ገዢ ሄሮድስ ግን ስለ ሄሮድያዳ፣ ስለ ወንድሙ ስለ ፊልጶስ ሚስትና ሄሮድስ ስላደረገው ሌላ ክፋት ሁሉ ዮሐንስ ስለ ገሠጸው፣ ይህን ደግሞ ከሁሉ በላይ ጨምሮ ዮሐንስን በወኅኒ አገባው። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ።
ኢየሱስ ለስተምር ሲጀምር እድሜው 30 አመት ያህል ሆኖ ተነበረ። እንደመሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ የማቴ ልጅ የሌዊ ልጅ የሚልኪ ልጅ የዮና ልጅ የዮሴፍ ልጅ የማታትዮ ልጅ የአሞጽ ልጅ የናሆም ልጅ የኢስሊም ልጅ የናጌ ልጅ የማአት ልጅ የማታትዮ ልጅ የሴሜ ልጅ የዮሴፍ ልጅ የዮዳ ልጅ የዮናን ልጅ የሬስ ልጅ የዘሩባቤል ልጅ የሰላትያል ልጅ የኔሪ ልጅ የሜልኪ ልጅ የሃዲ ልጅ የዮሳስ ልጅ የቆሳም ልጅ የኤልሞዳም ልጅ የኤር ልጅ የዮሴ ልጅ የኤልአዘር ልጅ የዮራም ልጅ የማጣት ልጅ የሌዊ ልጅ የስምዖን ልጅ የይሁዳ ልጅ የዮሴፍ ልጅ የዮናን ልጅ የኤልቅያም ልጅ የሜልያ ልጅ የማይናን ልጅ የማጣት ልጅ የናታን ልጅ የዳዊት ልጅ የእሴ ልጅ የዮቤድ ልጅ የቡኤዝ ልጅ የሶሎሞን ልጅ የነአዎስ ልጅ የአሚናዳብ ልጅ የአራማ ልጅ የአሮኔ ልጅ የኤስሮም ልጅ የፋሬስ ልጅ የይሁዳ ልጅ የያዕቆብ ልጅ የይስሐቅ ልጅ የአብርሃም ልጅ የታራ ልጅ የናኮር ልጅ የሴሮሆ ልጅ የራጋው ልጅ የፋሌቅ ልጅ የአቤር ልጅ የሳላ ልጅ የቃይንም ልጅ የአርፋክስድ ልጅ የሴም ልጅ የኖሆ ልጅ የላሜህ ልጅ የማቱሳላ ልጅ የሄኖክ ልጅ የያሬድ ልጅ የመላልኤል ልጅ የቃይናን ልጅ የሄኖስ ልጅ የሴት ልጅ የአዳም ልጅ የእግዚአብሔር ልጅ። ምዕራፍ 4 ኢየሱስም መንፈስ ቅዱስ መልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ዲያብሎስም እግዚአብሔር ልጅ ከሆነ ይህን ድንጋይ እንጀራ ሆን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ዲያብሎስም ረጅም ወደ ሆነ ተራራ አውጥቶ የዓለምን መንግሥታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ሥልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና ለአንተ እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ወደ ኢየሩሳሌም ደግሞ ወሰደው። በመቅደስም ጫፍ ላይ አቁሞ ይጠብቁ ዘንድ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆነ ከዚህ ወደ ታች ራስህን ወርውር አለው። ኢየሱስም መልሶ ጌታን አምላክህን አትፈታተነው ተብሏል አለው። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝናው ወጣ። እርሱም በምኵራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበቱም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነጻ ወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበረ። እርሱም ዛሬ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይህንን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግኸው የሰማነውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣
ወነትላችኋለሁ ነብይ በገዛ አገሩ ከቶ አይወደድም ነገር ግን ወነትላችኋለሁ በኤልያስስ ዘመን 3 አመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ረሃብ ነበረበት ጊዜ በእስራኤል ብዙ መበለቶች ነበሩ ኤልያስም በሲዶና አገር ወዳለች ወደ ሰራፍታ ወደ አንዲት መበለት እንጂ ከነርሱ ወደ አንዲቱ አልተላከም በነብዩ በኤልሳ ዘመንም በእስራኤል ብዙ ለምጻሞች ነበሩ ከሶርያዊው ከነዕማን በቀር ከነርሱ አንድ ስንኳ አልነጻም በመኩራብም የነበሩ ሁሉ ይህንን ሰምተው ቁጣ ሞላባቸው ተነስተውም ከከተማ ወደ ውጭ አወጡት ይጥሉትም ዘንድ ከተማቸው ተሰርታበት ወደ ነበረች ወደ ተራራው አፋፍ ወሰዱት እርሱ ግን በመካከላቸው አልፎ ሄደ ወደ ገሊላ ከተማም ወደ ቅፍርናሆም ወረደ በሰንበትም ያስተምራቸው ነበረ ቃሉ በስልጣን ነበረና በትምህርቱ ተገረሙ በምኩራብም የሩቅ ስጋኔን መንፈስ ያደረበት ሰው ነበረ በታላቅ ድምፅም ጮሆ ተው የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን ለታጠፋን መጣን ማን እንደሆነ አውቃለሁ አንተ የእግዚአብሔር ቅዱሱ አለ ኢየሱስም ዝም በል ከርሱም ውጣ ብሎ ገሰጸው ጋኔኑም በመካከላቸው ጥሎት ሳይጎዳው ከርሱ ወጣ ሁሉንም መደነቅ ያዛቸው እርስ በርሳቸውም ይህ ቃል ምንድነው በስልጣንና በኃይል እርኩሳን መናፍስትን ያዛልና ይወጡማል ብለው ተናገሩ ዝናም በዙሪያው ባለች አገር ወደ ስፍራው ሁሉ ስለ እርሱ ወጣ በመኩራብም ተነስተ ወደ ስምዖን ቤት ገባ የስምዖንም ማማትን በብርቱ ንዳር ታማ ነበር ስለ እርሷም ለመኑት ባጠገቧም ቆሞ ንዳዱን ገሰጸውና ለቀቃት ያን ጊዜውንም ተነስታ አገለገለቻቸው ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ወደ እርሷ መጧቸው እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው አጋንንትም ደግሞ አንተ ክርስቶስ የእግዚአብሔር ልጅ ነህ እያሉ እየጮሁም ከብዙዎች ይወጡ ነበረ ገሰጻቸውም ክርስቶስም እንደሆነ አውቀውት ነበርና እንዲናገሩ አልፈቀደላቸውም በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ ሕዝቡም ይፈልጉት ነበረ ወደ እርሱም መጡ ከእነርሱም ተለይቶ እንዳይሄድ ሊከለክሉት ወደዱ እርሱ ግን ስለዚህ ተልክ ያለውና ለሌሎቹ ከተማዎች ደግሞ የእግዚአብሔርን መንግሥት ወንጌል እሰብክ ዘንድ ይገባኛል አላቸው በገሊላም ምኩራቦች ይሰብክ ነበረ ምስጋና ለእግዚአብሔር ይሁን ምዕራፍ 5 ሕዝቡም የእግዚአብሔርን ቃል እየሰሙ ሲያጣበቡት ሳለ እርሱ ራሱ በጌንሳሬጥም ባህር ዳር ቆሞ ነበረ በባህርም ዳርም ቆመው የነበሩትን ሁለት አንኳዎች አየ አሳ አጥማጆች ግን ከነርሱ ውስጥም ወጥተው መረቦቻቸውን ያጥቡ ነበረ ከታንኳዎችም ይስሙን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል መረቦቻችሁንም ለማጥመድ ጣሉ አለው ስምዖንም መልሶ አቤቱ ለሊቱን ሁሉ አድረን ስንደክም ምንም አልያዝንም ነገር ግን በቃልህ መረቦቹን እጥላለሁ አለው ይህንም ባደረጉ ጊዜ እጅግ ብዙ አሳ ያዙ መረቦቻቸውም ተቀደዱ በሌላ ታንኳም የነበሩትን ጓደኞቻቸውንም መጥተው እንዲያግዟቸው ተቀሱ መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው ስላጠመዱት አሳ እርሱ ከእርሱ ጋርም የነበሩ ሁሉ ተደንቀዋልና እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት። ከከተማዎችም ባንዲቱ ሳለ እነሆ ለምጽ የሞላበት ሰው ነበረ። ኢየሱስንም አይቶ በፊት ወደቀና
ጌታ ሆይ ብትወድስ ልታነጻኝ ትችላለህ ብሎ ለመነው። እጁንም ዘርግቶ ወዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ለቀቀው። እርሱም ለማንም እንዳይናገር አዘዘው። ነገር ግን ሄደ ራስህ ለካህን አሳይ፣ ለእነርሱ ምስክር እንዲሆን ስለ መንጻት ሙሴ እንዳዘዘ መስዋዕት አቅርብ አለው። ወሬው ግን አብዝቶ ወጣ። ብዙ ሕዝብም ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር። አንድ ቀንም ያስተምር ነበር። ከገሊላና ከይሁዳ መንደሮችም ሁሉ ከኢየሩሳሌም መጥተው የነበሩ ፈሪሳውያንና የሕግ መምህራን ይቀመጡ ነበር። እርሱም እንዲፈውስ የጌታ ኃይል ሆነለት። እነሆም አንድ ሽባ በአልጋ ተሸክመው አመጡ። አግብተውም በፊቱ ሊያኖሩት ይሹ ነበር። ስለ ሕዝቡም ብዛት እንዴት አድርገው እንዲያገቡት ሲያቅታቸው ወደ ሰገነቱ ወጡ። የጣራውንም ጡብ አሳልፈው በመካከል በኢየሱስ ፊት ከናልጋው አወረዱት። እምነታቸውንም አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው። ጻፎችና ፈሪሳውያንም ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል? ብለው ያስቡ ጀመር። ኢየሱስም ሐሳባቸውን እያወቀ መልሶ በልባችሁ ምን ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአት ሊያስተሰርይ ለሰው ልጅ ሥልጣን እንዳለው እንድታውቁ ብሎ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸክመ ወደ ቤትህ ሂድ አለው። በዚያን ጊዜም በፊታቸው ተነሳ፣ ተኝቶበትም የነበረውንም ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። ሁሉንም መገረም ያዛቸው፣ እግዚአብሔርንም አመስግነው ዛሬስ ድንቅ ነገር አየን እያሉ ፍርሃት ሞላባቸው። ከዚህም በኋላ ወጥቶ ሌዊ የሚባል ቀራጭ በመቅረጫው ተቀምጦ ተመለከተና ተከተለኝ አለው። ሁሉንም ተወ፣ ተነስቶም ተከተለው። ሌዊም በቤቱ ታላቅ ግብዣ አደረገለት። ከእነርሱም ጋር በማዕድ ተቀምጠው የነበሩ ከቀራጮችና ከሌሎች ሰዎች ብዙ ሕዝብ ነበሩ። ፈሪሳውያንና ጻፎቻቸውም በደቀ መዛሙርቱ ላይ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጡማላችሁ ብለው አንጎራጎሩ። ኢየሱስም መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። እነርሱም የዮሐንስ ደቀ መዛሙርት ስለምን ብዙ ይጦማሉ? ጸሎትስ ስለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርት ስለምን እንደዚሁ ያደርጋሉ? ያንተ ደቀ መዛሙርት ግን ይበላሉ ይጠጣሉም አሉት። ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎችን ልታስጦሙ ትችላላችሁን? ነገር ግን ወራት ይመጣል፣ ሙሽራውም ከእነርሱ ሲወሰድ ያን ጊዜ በዚያ ወራት ይጦማሉ አላቸው። ደግሞ ምሳሌ እንዲህ ሲል ነገራቸው፣ የአዲስ ልብስ ራፊ ባረጀ ልብስ ላይ የሚያኖር የለም፣ ቢያደርግ ግን አዲሱን ይቀደዋል። ደግሞም አዲስ እራፊ ለአሮጌው አይስማማውም፣ ባረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አዲሱ የወይን ጠጅ አቁማዳውን ያፈነዳል፣ እርሱም ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል፣ ሁለቱም ይጠባበቃሉ። አሮጌ የወይን ጠጅ ሲጠጣ አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና። ምስጋና ለእግዚአብሔር ይሁን። ምዕራፍ ስድስት በሰንበትም በእርሻ መካከል ያልፍ ነበር። ደቀ መዛሙርቱም እሸት ይቀጥፉ በእጃቸውም እያሹ ይበሉ ነበር። ከፈሪሳውያን ግን አንዳንዶቹ በሰንበት ሊደረግ ያልተፈቀደውን ስለ ምን ታደርጋላችሁ አሏቸው። ኢየሱስም ለእነርሱ መልሶ ዳዊት በተራበ ጊዜ እርሱ አብረውት ከነበሩ ጋር ያደረገውን ወደ እግዚአብሔር ቤት እንደ ገባ ከካህናት ብቻ በቀር መብላቱ ያልተፈቀደውን የመሥዋዕትን እንጀራ ይዞ እንደ በላ ከእርሱም ጋር ለነበሩት ደግሞ እንደ ሰጣቸው ይህን አላነበባችሁምን? አለ።
يساو لجي سنبت جيتانو علاجوم بليلاو سنبتم ودم كراب قبتو واستماره بزيام كان يجو يسال لج ساونا برا صافو چنا فريساويانم مكسش عالي اگن يبت بسنبت يفو ساون نونا يتبع بكوتنا برا ارسو جنا سابات شونا وقو الجو يسال لجون ساو تنسانا بمكاكل كومالو تنستو مقومة يسوسم بتايكات شوالو بسنبت بقو مارك تفكدو علنا ويسكفو نفس ما داننا ويسما قدل على شو والله شونم زوريون أينا سويون إجهن زرقالو رسوم من ديها الرقا إجوم دولة نيايتو دانج نرسوم قد أمو اللابات شو بيسوسم من من ديار الرقبات إرس برسات شو تبابالو بنزيه موراتي سألي زند وده ترارا وطا لاليتونم هلو ودك زيابير سيسألي عدره بنا قام قزيدة كمزامرتون ترى كان نرسوم أسره لتمرتا دقموم هواريات بلو سيّمات جو نرسوم بيتروس بلو اندقنا يسيّمو سمهون وندمون رياس يايكوبم يوهنسم فيليبوسم برتولوميوسم ماتيوسم توماسم يلفيوس اللي يايكوبم كان ناتن يامي بالو سمهونم يايكوب يهودام أسال فوي ستو ياسكروتو يهودا ناتشو كنرسوم غارا وردو بتكاكل سفراكوما كدك مزامورتو موغن بزو هزب نبرا دقموم لسموتنا كدو ياتشو لفووسو كيهودا هلو كيروساليم مكاتيروسنا كسيدونا باردارم يمتو بزو سووش نبرو كاركوسان منافستي ساك ايوه نبرو تفووسو كرسوم هايل وطتو هلو نفووس نبرنا حزبولو لداس سوز يشو نبر ارسو مرادك مزامورتو عينو نانسا ديهم مالاچو نانتا دوج بسوحان ناچو اقزيابي هرمنگستين نانتا نونا نانتا هوني مترابو بسوحان ناچو تتقبال لاچو هنا نانتا هوني متالكسو بسوحان ناچو تسقال لاچو هنا سووج سلا سولج سيتالواچو سلا يواچوهم سينقفواچوهم سماچوهنم اندك فوسياوتو بسوحان ناچو نو واغاچو بسماي تالاق نونا بزيان كندس سيبالاچو زلالوم اباتوچاچو نبياتن اندي يادرگو باچو نبرنا نگرگن انانتا بالتا گوچ ويولاچو مصناناتاچو انتقبلاچو هلنا نانتا هون يتقباچو ويولاچو ترابالاچو هنا نانتا هون يمتسقو ويولاچو تازنالاچو هنا تالكسوم اللاچو ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ አባቶቻችሁ ለሐሰተኞች ነቢያት እንዲሁ ያደርጉላችሁ ነበርና ነገር ግን ለእናንተ ለምትሰሙላችኋለሁ ጥላቶቻችሁን ወደዱ ለሚጠሏችሁ መልካም አድርጉ የሚረግሟችሁንም መርቁ ስለሚበድሏችሁም ጸልዩ ጉንጨህን ለሚመታ ደግሞ ሁለተኛውን ስጠው መጎናጸፊያህንም ለሚወስድ እጀጠባብህን ደግሞ አትከልክለው ለምን ለምን ሁሉ ስጥ ገንዘብህንም የሚወድ እንዲመለሳት ጠይቀው ለምን ለምን ሁሉ ስጥ ገንዘብህንም የሚወስድ እንዲመለሳት ጠይቀው ሰዎች ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው የሚወዷችሁንማ ብትወዱ ምን ምስጋና አላችሁ ኃጢአተኞች ደግሞ የሚወዷቸውን ይወዳሉና መልካምም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ ኃጢአተኞች ደግሞ ያን ያደርጋሉና እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ ነገር ግን ጥላቶቻችሁን ወደዱ መልካም አድርጉ ምንም ተስፋ ሳታደርጉም አበድሩ ዋጋችሁም ታላቅ ይሆናል የልዑልም ልጆች ትሆናላችሁ እርሱ ለማያመሰግኑ ለክፎችም ቸር ነውና አባታችሁ ሩህሩ እንደሆነ ሩህሩዎቹኑ አትፍረዱ አይፈረድባችሁም አትኮንኑ አትኮነኑም ይቅርበሉ ይቅርም ትባላላችሁ ስጡ ይሰጣችሁማል በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተተረፈረፈ መልካም መስፈሪያ
በቅፋችሁ ይሰጣችኋል። ምሳሌ ማላቸው ወረነ ወረ ሊመራ ይችላልነ ሁለቱ በጉድጓድ አይወድቁምነ ደቀመዝሙር ከመምሩ አይበልጥም ፈጽሞ የተማረ ሁሉ ግን እንደ መምሩ ይሆናል። በወንድምህም አይን ያለውን ጉድፍ ስለምን ታለ በራሳይን ግን ያለውን ምሰሶ ስለምን አትመለከትም? ባይን ያለውን ምሰሶ ራስ ሳታኝ እንዴት ወንድምህን ወንድም ይሆይ ባይን ያለውን ጉድፍ ላውጣ ፍቀድልኝ ልትል ትችላለ? አንተ ግብዝ አስቀድመ ካይን ምሰሶውን አውጣ ከዚያም በኋላ በወንድም አይን ያለውን ጉድፍ ታውጣ ዘንድ አጥርተታለ። ክፉ ፍሬ የሚያደርግ መልካም ዛፍ የለምና እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ዛፍ ሁሉ ከፍሬው ይታወቃልና ከሾ በለስ አይለቅሙም ከኃጢአት ቁጥቋጦም ወይን አይቆረጥም። በልብ ሞልቶ ከተረፈው አፍ ይናገራልና መልካም ሰው ከልብ መልካም መዝገብ መልካሙን ያወጣል ክፉ ሰውም ከልብ ክፉ መዝገብ ክፉን ያወጣል። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውንም አታደርጉም? ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንዲመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ ባለስ ላይ የሚመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያን ቤት ገፈው ባለስ ላይም ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፈው ወዲያውም ወደቀ የዚያ ቤት አወዳደቅም ታላቅ ሆነ። ምስጋና ለእግዚአብሔር ይሁን። ምዕራፍ 7 ቃሉን ሁሉ በሕዝብ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውን ባሪያው ታሞ ሊሞት ቀርቦ ነበረ። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹ ወደ እርሱ ላከ። አለውም፣ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርሁትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህንን ሰምቶ በእርሱ ተደነቀ። ዘወርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለ ጤና ሆኖ አገኙት። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክማ ወጥቶ፣ እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። ዮሐንስም ከደቀ መዛሙርቱ ሁለቱ ደርሶ ጠርቶ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎችም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ አንተ ላከን አሉት። በዚያች ሰዓት ከደዌና ከሰቃይ ከክፎች መናፍስትን ብዙዎችን ፈወሰ፣ ለብዙ ዕውሮችም ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት፣
ክብሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነሳሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል፣ በእኔም የማይሰናከለው ሁሉ ብፁዕ ነው አላቸው። የዮሐንስ መልእክተኞችም ከሄዱ በኋላ ለሕዝቡ ስለ ዮሐንስ ይናገር ጀመረ፣ እንዲህም አለ። ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ጌጠኛ ልብስ የሚለብሱና በቅምጥልነት የሚኖሩ በነገሥታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አሁን እላችኋለሁ፣ ከነቢይም የሚበልጠውን። እነሆ መንገድህን በፊት የሚጠርግ መልእክተኛዬን በፊት እልካለሁ ተብሎ የተጻፈለት ይህ ነው። እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም፣ በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጠዋል። የሰሙትም ሕዝብ ሁሉ ቀራጮች እንኳን ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ጣሉ። እንግዲህ የዚህችን ትውልድ ሰዎች በምን አስመስላቸዋለሁ? ማንንስ ይመስላሉ? በገበያ የሚቀመጡትን ልጆች ይመስላሉ። እርስ በርሳቸውም እየተጠራሩ እንቢልታ ነፋንላችሁ አልዘፈናችሁምም፣ ሙሾ አወጣንላችሁ አላለቀሳችሁምም ይላሉ። መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅም ሳይጠጣ መትቶ ነበረና ጋኔን አለበት አላችሁት። የሰው ልጅ እየበላና እየጠጣ መጥቷልና፣ እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞችም ወዳጅ አላችሁት። ጥበብም ለልጆቿ ሁሉ ጸደቀች። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊውም ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስትሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩንም ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት በዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። እርሱም በእውነት ፈረድህ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይቺን ሴት ታያለህን? እኔ ወደ ቤትህ ገባው፣ ውሃስ እንኳ ለእግሬ አላቀረብህልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምኸኝም፣ እርሷ ግን ከገባው ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረየለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። ምዕራፍ 11 እርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን።
ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር በለናልና ከክፉ አድነን እንጂ ወደ ፈተና አታግባን። እንዲህም አላቸው፣ ከእናንተ ማናቸውም ወዳጅ ያለው በኩለ ሌሊትስ ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆችም ከእኔ ጋር ባልጋ ላይ ያሉ፣ ተነስቼ ልሰጥህ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳ ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያንም አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያንም ለሚያንኳኳው ይከፈትለታል። አባት ከሆናችሁ ከእናንተ ከማንኛውም ልጁ እንጀራ ቢለምነው እርሱም ድንጋይ ይሰጠዋልን? አሳ ደግሞ ቢለምነው በአሳ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው? ዲዳውንም ጋኔን ያወጣ ነበር። ጋኔኑም ከወጣ በኋላ ዲዳው ተናገረ፣ ሕዝቡም ተደነቁ። ነገር ግን ከእነርሱ አንዳንዱ በቤል ዜቡል በአጋንንት አለቃ አጋንንትን ያወጣል አሉ። ሌሎችም ሲፈትኑት ከሰማይ ምልክት ከእርሱ ይፈልጉ ነበር። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁሉ ትጠፋለች፣ ቤት በቤት ላይ ይወድቃል። እኔ አጋንንትን በቤል ዜቡል እንዳወጣ ትላላችሁና ሴጣን ደግሞ እርስ በርሱ ከተለያየ መንግሥቱ እንዴት ትቆማለች? እኔስ በቤል ዜቡል አጋንንትን የማወጣ ከሆንሁ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንሁ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ኋለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘቡ በሰላም ይሆናል። ከእርሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ታምኖበት የነበረውን ጋሻና ጦር ይወስድበታል፣ ምርኮውንም ያካፍላል። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋርም የማያከማች ይበትናል። ርኩስ መንፈስ ከሰው በወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ቦታ ያልፋል፣ ባያገኝም ወደ ወጣሁበት ቤቴ እመለሳለሁ ይላል። ሲመጣም ተጠርጎ አግኝቶም ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሌሎችን ሰባት አጋንንት ከእርሱ ጋር ይይዛል። ገብተውም በዚያ ይኖራሉ። ለዚያ ሰውም ከፊተኛው ይልቅ የኋለኛው ይብስበታል። ይህንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን አዎን፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ። ብዙ ሕዝብም በተሰበሰቡ ጊዜ እንዲህ ይል ጀመረ፣ ይህ ትውልድ ክፉ ነው፣ ምልክት ይፈልጋል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ ለነነዌ ሰዎች ምልክት እንደሆናቸው እንዲሁ ደግሞ የሰው ልጅ ለዚህ ትውልድ ምልክት ይሆናል። ንግሥተ አዜብ በፍርድ ከዚህ ትውልድ ሰዎች ጋር ተነስታ ትፈርድባቸዋለች። የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆም ከሰለሞን የሚበልጥ ከዚያ አለ። የነነዌ ሰዎች በፍርድ ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና እነሆም ከዮናስ የሚበልጥ ከዚያ አለ። መብራትንም አብርቶ በስውር ወይም በንቅብ በታች የሚያኖረው የለም፣ የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። የሰውነትህ መብራት ዐይንህ ናት። ዐይንህ ጤናማ በሆነች ጊዜ ሰውነትህ ሁሉ ደግሞ ብሩህ ይሆናል። ዐይንህ ታማሚ በሆነች ጊዜ ግን
ሰውነት ደግሞ ይጨለመ ይሆናል። እንግዲህ ባንተ ያለው ብርሃን ጨለማ እንዳይሆን ተመልከት። እንግዲህ ሰውነት ሁሉ የጨለማ ቁራጭ የሌለበት ብሩህ ቢሆን መብራት በደመቀ ብርሃን እንደሚያበራል በጭራሽ ብሩህ ይሆናል። ይህንንም ሲናገር አንድ ፈሪሳዊ ከርሱ ጋር ምሳ ይበላ ዘንድ ለመነው። ገብቶም ተቀመጠ። ከምሳም በፊት አስቀድሞ እንዳልታጠበ ባየው ጊዜ ፈሪሳዊው ተደነቀ። ጌታም እንዲህ አለው፣ አሁን እናንተ ፈሪሳውያን የጽዋውንና የወጭቱን ውጪ ታጠራላችሁ፣ ውስጣችሁ ግን ቅሚያና ክፋት ሞልቶበታል። እናንተ ደንቆሮች የውጭውንም የፈጠረ የውስጡን ደግሞ አልፈጠረምን? ነገር ግን በውስጥ ያለውን ምጽዋት አድርጋችሁ ስጡ፣ እነሆም ሁሉ ንጹሕ ይሆንላችኋል። ነገር ግን እናንተ ፈሪሳውያን ከአዝሙድና ከጤና አዳም ከአትክልትም ሁሉ አስራት ስለምታወጡ ፍርድንና እግዚአብሔርን መውደድ ስለምትተላለፉ ወዮላችሁ። ነገር ግን ሌላውን ሳትተው ይህን ልታደርጉት ይገባችሁ ነበረ። እናንተ ፈሪሳውያን በምኵራብ የከበሬታ ወንበር በገበያም ሰላምታ ስለምትወዱ ወዮላችሁ። እናንተ ግብዞች ጻፎችና ፈሪሳውያን ሰዎች ሳያውቁ በላዩ የሚሄዱበት የተሰወረ መቃብር ስለምትመስሉ ወዮላችሁ። ከሕግ አዋቂዎችም አንዱ መልሶ፣ መምህር ሆይ ይህን ማለት እኛን ደግሞ መስደብ ነው አለው። እርሱም እንዲህ አለ፣ እናንተ ደግሞ ሕግ አዋቂዎች አስቸጋሪ ሸክም ለሰዎች ስለምታሸክሙ ራሳችሁን በአንዲት ጣታችሁስ እንኳን ሸክሙን ስለማትነኩት ወዮላችሁ። አባቶቻችሁ የገደሏቸውን የነቢያትን መቃብር ስለምትሰሩ ወዮላችሁ። እንግዲህ ለአባቶቻችሁ ሥራ ትመሰክራላችሁ ትስማማላችሁም፣ እነርሱ ገድለዋቸዋልና እናንተም መቃብራቸውን ትሠራላችሁ። ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች፣ ወደ እነርሱ ነቢያትንና ሐዋርያትን እልካለሁ፣ ከእነርሱም ይገድላሉ ያሳድዱማል። ዓለም ከተፈጠረ ጀምሮ የፈሰሰው የነቢያት ሁሉ ደም ከአቤል ደም ጀምሮ በመሠዊያውና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈለግ አሁን እላችኋለሁ፣ ከዚህ ትውልድ ይፈለጋል። እናንተ ሕግ አዋቂዎች የእውቀትን መክፈቻ ስለ ወሰዳችሁ ወዮላችሁ። ራሳችሁ አልገባችሁም፣ የሚገቡትንም ከለከላችሁ። ይህንም ሲናገራቸው ጻፎችና ፈሪሳውያን በአፉ የተናገረውን ሊነጥቁ ሲያደቡ እጅግ ይቃወሙና ስለ ብዙ ነገር እንዲናገር ያነሳሱ ጀመር። ምስጋና ለእግዚአብሔር ይሁን። ምዕራፍ 12 በዚያን ጊዜ የሕዝብ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመረ፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። ነገር ግን የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል፣ በእልፍኝም ውስጥም በጆሮ የምትናገሩት በሰገነት ላይ ይሰበካል። ለእናንተም ለወዳጆቼ እላችኋለሁ፣ ሥጋን የሚገድሉትን በኋላም አንድስ እንኳን የሚበልጥ ሊያደርጉ የማይችሉትን አትፍሩ፣ እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነብ ለመጣል ሥልጣን ያለውን ፍሩ። አሁን እላችኋለሁ እርሱን ፍሩ። አምስት ድንቢጦች በአስር ሳንቲም ይሸጡ የለምን? ከእነርሱም አንዲቱስ እንኳን በእግዚአብሔር ፊት አትረሳም። ነገር ግን የእናንተ የራሳችሁ ጠጉር ሁሉ እንኳ የተቆጠረ ነው። እንግዲያስ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። እላችሁም አለው በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰውም ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል። በሰው ልጅም ላይ ቃል የሚናገር ሁሉ ይሰረይለታል። መንፈስ ቅዱስን የሚሰድብ ግን አይሰረይለትም። ወደ ምኵራቦችና ወደ መኳንንቶችም ወደ ገዢዎችም ሲጎትቷችሁ እንዴት ወይም ምን እንድትመልሱ ወይም እንድትናገሩ አትጨነቁ። መንፈስ ቅዱስ በዚያች ሰዓት ልትናገሩት የሚገባችሁን
ያስተምራቸዋልና ከህዝቡም አንድ ሰው መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ነገረው አለው። እርሱም አንተ ሰው ፈራጅና ከፋይ በላያችሁ እንደሆን ማን ሾመኝ አለው። የሰው ህይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አድርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀርብ ብዙ በረከት አለሽ፣ እረፊ ብዬ ጠጪ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብኸው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ፣ ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም አያጭዱምም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገርስ እንኳን የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንዲያድጉ ተመልከቱ፣ አይደክሙምም አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብር ሁሉ ከእነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁኑ እንዴት! እናንተም የምትበሉትን የምትጠጡትንም አትፈልጉ አታወላውሉም። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና፣ እናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግሥቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፉበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሮች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁም ያገኛቸው እነዚያ ባሮች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ጴጥሮስም ጌታ ሆይ ይህን ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህን አለው። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችንና ገረዶችንም ይመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ ዕድሉንም ከማይታመኑ ጋር ያደርጋል። የጌታውንም ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል። ያላወቀ ግን መገረፍ የሚገባውንም ያደረገ ጥቂት ይገረፋል።
بزوم كتستو سهولو كرسو بزوي فلق بتال بزو عدرام كتستو كرسو أبزتو يشوب بتال بمر اللي إسات اللي تلمتو أهون مين أددك هون زند من فلقال لو نقرقن يمتمكات تمكتال لچن اسكت فتصم مدرس اندي تجنقال لو بمر اللي سلام اللي مستاتي متو يمسلات جوهلن لات جوهلو يدلم ملي يتننجي كهون جمرو بانديت بيت أمست سوو چنوران لنا سوستم بهولتو لاي ولتم بسوستو لاي تنستو اللي عيالو عبات بلجو لاي لجنب عباتو لاي النات بلجو علاي لجوام بناتو علاي أماتن بمراتو علاي مراتن باماتو علاي تنستو اللي عيالو دقموم هزبون اندي علا دمنا كمراب سيمت آه باياتشو قزي ودهو زنابي متال تلالاتشو انديهم يهونال بعزي بمنفاس سي نفس تكو ساعت يهونال تلالاتشو يهونم مال نانتا قبزوج يمرون الناي سما ينفيت لتمرمرو تاوك اللاتشو نگرگن ينن زمني ما تمرمرو انديتنو راساتشو دغمو سرکني ما تفردو سلهونم راساتشو دغمو سرکني ما تفردو سلمنو كوالا غارا غارا ودشوم بتهيد ወደ ዳኛ እንዳይጎትት ዳኛውም ለሎሌው አሳልፎ እንዳይሰጥ ሎሌውም በሆኒ እንዳይጥል ገና በመንገር ሳለ ከባላ ጋር እንድትታረቅ ትጋ እላለሁ የመጨረሻውንም ግማይ ሳንቲም እስክትከፍል ድረስ ከዚያ ከተዋተው ጣም ምስጋና ለእግዚአብሔር ይሁን ምዕራፍ 13 በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋራ ስለደባለቀው ስለ ገሊላ ሰዎች አወሩለት ኢየሱስም መልሶ እንዲህ አላቸው እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ አጥያተኞች ሆኑ ይመስላችኋልን እላችኋለሁ አይደለም ነገር ግን ሰሃባት ገቡ ሁላችሁ እንዲሁ ትጠፋላችሁ ወይስ በሰሊሆም ገንቦ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስላችኋልን አይደለም እላችኋለሁ ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ ይህን ምሳሌ ያለ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው ፍሬም ሊፈልግባት መጥቶ ምንም አላገኘም የወይና ተክልት ሰራተኛውንም ነው ከዚች በለስ ፍሬ ልፈልግ 3 አመት እየመጣው ምንም አላገኘውም ቁረጣት ስለምን ደግሞ መሬቱን ታጎሳቆላለች አለው እርሱ ግን መልሶ ጌታ ሆይ ዙሪያዋን እስከቆተቁትላትና ፋንድያ እስከፈስላት ድረስ በዚች አመት ደግሞ ተዋት ወደፊትም ብታፈራ ደህና ነው ያለዚያ ግን ትቆርጣታለ አለው በሰንበትም ባንድ ምኩራብ ያስተምር ነበር እናም ከ18 አመት ጀምሮ የድካም መንፈስ ያደረባት ሴት ነበረች እርሷም ጎባጣ ነበረች ቀንታም ልትቆም ከቶ አልተቻላትም ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት እጁንም ጫነባት ያን ጊዜ መቀጣለች እግዚአብሔርንም አመሰገነች የምኩራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ህዝቡን ሊሰራባቸው የሚገባ 6 ቀኖች አሉ። እንግዲህ በእነርሱ መጣችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታም መልሶ እናንተ ግብዞች ከእናንተ ያንዳንዱ በሰንበት በሪውን ወይስ አህያውን ከግርግሙ ፈትቶ ወይም ሊያጠጣው ይወስደው ይለምን? ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ ስራት ለተፈታ አይገባምን አለው ይሄንም ሲናገር ሳለ የተቃወሙት ሁሉ አፈሩ ከነርሱም በተደረገው ድንቅ ሁሉ ህዝቡ ሁሉ ደስ አላቸው እርሱም የእግዚአብሔር መንግስት ምን ትመስላለች በምንስ አስመስላታለው ሰው ወስዶ ባትክልቱ የጣላትን የሰናፍጭን ቅንጣት ትመስላለች አደገችም ታላቅ ዛፍም ሆነች የሰማይ ወፎችም በቅርንጫፎቿ ሰፈሩ አለ ደግሞም እግዚአብሔር መንግስት በምን አስመስላታለው ሴቶስ ዳ ሁሉ እስኪቦካ ድረስ
በሶስት መስፈሪያ አድቀት የሸሸገችውን እርሾ ተመስላለች አለ። ወደ ኢየሩሳሌምም ሲሄድ ከተማዎችንና መንደሮችን ያስተማረ ያልፈ ነበር። አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን አለው። እርሱም እንዲህ አላቸው፣ በተበበው በር ለመግባት ተጋደሉ ሁላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጪ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን ይያላችሁ በሩን ልታንኳኩ ተጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል። በዚያን ጊዜም በፊት በላን ጠጣንም በአደባባያችንም ማስተማርህ ልትሉ ተጀምራላችሁ። እርሱም ላችኋለሁ ከወዴት እንደሆናችሁ አላወቃችሁም ሁላችሁ አመጸኞች ከኔ ራቁ ይላችኋል። አብርሃምንና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጪ ተጥላችሁ ስትቀሩ በዚያ ልቅሶና ጥርስ ማፋጨት ይሆናል። ከምስራቅና ከምዕራብም ከሰሜንና ከደቡብም ይመጣሉ፣ በእግዚአብሔርም መንግሥት በማዕድ ይቀመጣሉ። እነሆም ኋለኞች ፊተኞች የሚሆኑ አሉ፣ ከፊተኞችም ኋለኞች የሚሆኑ አሉ። በዚያን ሰዓት ከፈሪሳውያን አንዳንዱ ቀርበው ሄሮድስ ሊገርልህ ይወዳልና ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ በሽተኞችንም እፈውሳለሁ በሶስተኛውም ቀን እፈጽማለሁ በሏት። ዳሩ ግን ነቢይ ከኢየሩሳሌም ውጪ ይጠፋ ዘንድ አይገባምና ዛሬና ነገ ከነገ በስቲያም ልሄድ ያስፈልገኛል። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን ሰበስብ ዘንድ ስንት ጊዜ ወደድሁ እናንተም አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁም በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ምዕራፍ 14 በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበረ። እነሆም ሆዱ የተነፋ ሰው በፊቱ ነበረ። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። እነርሱ ግን ዝም አሉ። ይዞም ፈወሰውና አሰናበተው። ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው። ስለዚህ ነገርም ሊመልሱለት አልተቻላቸውም። የታደሙትንም የከበሬታ ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው እንዲህ ሲል፣ ማንም ለሰርግ ቢጠራ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና አንተን እርሱንም የጠራ መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜም እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። ነገር ግን በተጠራ ጊዜ የጠራ መጥቶ ወዳጅ ሆይ ወደ ላይ ውጣ እንዲልህ ሄደ በዝቅተኛው ስፍራ ተቀመጥ። ያን ጊዜም ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ከፍ ይላልና። የጠራውንም ደግሞ እንዲህ አለው፣ ምሳ ወይም ራት ባደረግህ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን ዘመዶችህንም ባለጠጎች ጎረቤቶችህንም አትጥራ። ነገር ግን ግብዣ ባደረግህ ጊዜ ድሆችንና ጉንድሾችን አንካሶችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና። ከተቀመጡትም አንዱ ይህንን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለው። እርሱ ግን እንዲህ አለው፣ አንድ ሰው ታላቅ ራት አድርጎ ብዙዎችን ጠራ። በራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር።
የፊተኛው መሬት ገዝቻለሁ ወጥቼም ላይው በግድ ያስፈልገኛል ይቀር እንድትለኝ እለምናለሁ አለው። ሌላውም አምስት ጥማድ በሬዎች ገዝቻለሁ ለፈተናቸው መሄዳለሁ ይቀር እንድትለኝ እለምናለሁ አለው። ሌላውም ሚስት አግብቻለሁ ስለዚህም ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈጥነ ወጣ። ድሆችንና ጉንዱሾችን አንካሶችንና ጉሮችንም ወደዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዘኝ ተደርጓል ገናም ስፍራ አለ አለው። ጌታውም ባሪያውን ቤቱ እንዲሞላ ወደ መንገድና ወደ ቅጥር ወጣና ይገቡ ዘንድ ግድ በላቸው እላችኋለሁና ከታደሙቱ ከነዚህ ሰዎች አንድስ እንኳን ራቴን አይቀምስም አለው። ብዙም ሕዝብ ከእርሱ ጋር ይሄዱ ነበረ። ዘወር ብሎም እንዲህ አላቸው ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱንም ሕይወትስ እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያም የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰረት ሊደመድመውም ቢያቀተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላውን ንጉሥ በጦርነት ሊጋጥም የሚሄድ ከሁለት እልፍ ጋር የሚመጣበትን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆነስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ጨው መልካም ነው፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድርም ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጪ ይጥሉታል። የሚሰማ ጆሮ ያለው ይስማ። ምስጋና ለእግዚአብሔር ይሁን። ምዕራፍ 15 ቀራጮችና ኃጢአተኞችም ሁሉ ሲሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ም በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል እላቸዋለሁ። እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች እላችኋለሁ። እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እንዲህም አለ፣ አንድ ሰው 2 ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። ከዚያም እየባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም ሪያል ያሰማራ ወደ ሜዳ ሰደደው። ሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ የሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣
ከሙያተኞች እንዳንዱ አድርገኝ ለዋለው ተነስተም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊት በደልሁ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና ልብሱት። ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ ረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበረ ተገኝቷልም። ደስም ይላቸው ጀመር። ታላቁ ልጁ በርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎችም አንዱ ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባት የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝም ከቶ አልተላለፍሁም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድህለት አለው። እርሱ ግን ልጄ ሆይ አንተ ሁል ጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያውም ስለሆነ ጠፍቶም ነበረ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። ምስጋና ለእግዚአብሔር ይሁን። ምዕራፍ 16 ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከእኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለ ዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤህን እንካ ፈጥነህም ተቀምጠ 50 ብለህ ጻፍ አለው። በኋላም ሌላውን አንተስ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤህን እንካ 80 ብለህ ጻፍ አለው። ጌታውም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏቸው በእርሱ ወዳጆችን ለራሳቸው አድርጉ። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስ የሚያመጽ በብዙ ደግሞ አመፀኛ ነው። እንግዲህስ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ሰው ገንዘብም ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላልና ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ገንዘብንም የሚወዱ ፈሪሳውያን ይህንን ሁሉ ሰምተው ያፌዙበት ነበረ። እንዲህም አላቸው፣ ራሳችሁን በሰው ፊት የምታጸድቁ እናንተ ናችሁ፣ ነገር ግን እግዚአብሔር ልባችሁን ያውቃል። በሰው ዘንድ የከበረ በእግዚአብሔር ፊት ርኩስ ነውና። ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያ ጀምሮ የእግዚአብሔር መንግሥት ይሰበካል፣ ሁሉም ወደ እርሷ በኃይል ይገቡባታል። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ሊያልፍ ይቀላል። ሚስቱንም የሚፈታ ሁሉ ሌላይቱንም የሚያገባ ያመነዝራል፣ ከባሏም የተፈታችውን የሚያገባ ያመነዝራል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበረ። አልዓዛርም የሚባል አንድ ድሃ
بقسل تورسو بدجو تانيتو نبرا كبالة تقاو ما عدكم يوركو فرفاري اللي تقبي مني نبرا وشوچن قوانا ما تتاو قسلو چون إيلسو نبرا دهو موتا ملايك تمو دابر حامك فستلوت بالة تقاو دقمو موتا ناتا كبرا بس يولن بسك عيسى الله عشاك هو أبراهام بروك أيه على عزارن بكفو ارسوم يجوها أبراهام أباتوي مارين بزينة بالوال السك أيه اللهنا يتعطون شاف بوها نكرو ملاسين من دي عبردلين على عزارن سددلين يالا أبراهام قن لجيهوي أنت بيهو تيسى الله ملكام من ده تكبل هياسب على عزارن من ديو كفو አሁን ግን እርሱ በዚህ ጽናናል አንተም ተሰቃያለህ ከዚህም ሁሉ ጋራ ከዚህ ወደ እናንተ ሊያልፍ የሚፈልጉ እንዳይችሉ ወዲያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከለ ታላቅ ገደል ተደርጓል አለ እርሱም እንኪያስ አባቶይ ወደ አባቴ ቤት እንድትሰደው እለምንሃለሁ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ يمسكر الله جو والا أبراهام قن موسينا نبيات الله جو نرسون سمو ألو هرسوم هيد اللهم أبراهام أباتوي نگر قن كموتان عندو بيهد الله جو نساهي قبالو ألا موسينا نبياتنا مما يسمو كونا كموتان انقوان عند بينا سا آيامنا ألو مسكانا نقزيا بيهريهون مهراف أسرا سبات لدك مزامورتو من ديهالا መሰናክል ቅድስ አይመጣ አይቀርም ነገር ግን መሰናክሉ ለሚያመጣው ወዮለት ከነዚህ ከተናናሾች አንዱን ከመሰናክል ይልቅ የወፍጮ ድንጋይ ባንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበር ለራሳቸው ተጠንቀቁ ወንድምህም ቢበድልህ ገስጸው ቢጸጸትም ይቅር በለው በቀንም 7 ጊዜ እንኳን ቢበድልህ በቀንም 7 ጊዜ ተጸጸትሁ ያለ ወዳንተ ቢመለስ ይቅር በለው ሐዋርያትም ጌታን እምነት ጨምርልን አሉት ጌታም አለ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ሾላ ተነቅለ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበር ከእናንተም የሚያርስ ወይም ከብትን የሚጠብቅ ባሪያ ያለው ከርሻ ሲመለስ ወዲያው ቀረብና በማድ ተቀመጥ የሚለው ማን ነው የምበላውን ራቴን አሰናዳልኝ እስከበላና እስከጠጣ ድረስ ታጥቀ አገልግለኝ ወአላም አንተ ብላና ጠጣ የሚለው አይደለምን ያንን ባሪያ ያዘዘውን ስላደረገ ያመሰግነዋልን እንዲሁና አንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን ልናደርገው የሚገባንን አድርገናል በሉ ወደ ኢየሩሳሌምም ሲሄድ በገሊላና በሰማርያ መካከል አለፈ ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው እነሆም ሲሄዱ ነጹ ከነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምጽ እግዚአብሔርን ያከበረ ተመለሰ ያመሰገነውን በግርፊት በግንባሩ ወደቀ እርሱም ሳምራዊ ነበር ኢየሱስም መልሶ አስሩ አልነጹምን ዘጠኙ ሱዴታሉ ከዚህ ከልዩ ወገን በቀር እግዚአብሔርን ያከብሩ የተመለሱ አልተገኙም አለ እርሱንም ተነሳና ሂድ እምነትህ አድኖሃል አለው ፈሪሳውያንም እግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ እግዚአብሔር መንግስት በመጠባበቅ አትመጣም ደግሞም እነዋት በዚህ ወይም እነዋት በዚያ አይሏትም እነሆ እግዚአብሔር መንግስት በመካከላችሁ ናትና አላቸው ለደቀ መዛሙርቱም እንዲህ አለ ከሰው ልጅ ቀኖች አንዱ ልታዩ የምትመኙበት ወራት ይመጣል አታዩትም እነርሱም እነሆ በዚህ ወይም እነሆ በዚያ ይሏችኋል አትሂዱ አትከተሏቸው መብረቅ በርቆ ከሰማይ በታች ካለ አንድ አገር ከሰማይ በታች ወዳለው ወደ ሌላ ሀገር እንደሚያበራ የሰው ልጅ በቀኑ እንዲሁ ይሆናል አስቀድሞ ግን ብዙ መከራ እንዲቀበል ከዚህ ትውልድ እንዲጣል ይገባዋል በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል
نهود مركب اسك كباب بكندرا سيبلو ناي تطو ياغبو ناي قابو منبرا يتفاعت محمد تا هلو نمات أفا انديو بلو تزمان اندوانا يبلو يتطوم يغزو مشاطوم يتاكلوم بيت ميسارو منبرا لوت كسادوم بوتابت كنغن كسماي ساتنا دين زنبا هلو نمات أفا يسولج بمي كلت بتكن انديو يهونال بزيام كان بسغنت يالا ببيتو يالا ونقا ليوز دايورد انديهم برشا يالا ودوهالو ايمالس يلوطن ميستاس بوات نفسو اللي عدن يمي فلقهلو ياتفاتال نفسو نمي ياتفاولو بهيواتي تبكاتال الاتشو هالو بزياتش لاليت هلت سووش باندال غيوهنالو عندي وسدال هلت تنجو ميكارال ولسيتو چمباندو فجو يفجالو عندي تو توسدالج ሁለተኛይቱም ተቀራለች ሁለት ሰዎች በርሻ ይሆናሉ አንዱ ይወሰዳል ሁለተኛውም ይቀራል መልሰው ጌታ ሆይ ወዴት ነው አሉት እርሱም ስጋ ወዳለበት በዚያ አሞራዎች ይሰበሰባሉ አላቸው ምስጋና ለእግዚአብሔር ይሁን ምዕራፍ 18 ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው ዲህም ሲል ባንዲት ከተማ እግዚአብሔርን የማይፈራ ሰውንም የማይፈራ አንድ ዳኛ ነበር በዚያች ከተማ አንዲት መበለት ነበረች ወደ እርሱም እየመጣች ከባላ ጋር ይፍረድልኝ ትለው ነበር አያሌ ቀንም አልወደደም ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፈር ይህች መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውቀኝ እፈርድላታለሁ አለ ጌታም አለ አመጸኛ ወዳኛ ያለውን ስሙ እግዚአብሔርን ከያስ ቀንና ለሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን እላቸዋለሁ ፈጥኖ ይፈርድላቸዋል ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኘውነ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ አንዱ ፈሪሳዊ ሁለተኛውም ቀራጭ ፈሪሳዊውም ቆሞ በልቡ ይህንን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና መጸኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆኑ አመሰግናለሁ በየሳምንቱ ሁለት ጊዜ ጾማለሁ ከማገኘውም ሁሉ አስራት አወጣለሁ አለ ቀራጩ ግን በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላልና እንዲዳስሳቸው ህፃናትን ደግሞ ወደ እርሱ አመጡ ለቀመዛሙርቱም አይተው ገሰጿቸው ኢየሱስ ግን ህፃናትን ወደ እርሱ ጠርቶ ህፃናት ወደኔ ይመጡ ዘንድ ተዋቸው አትከልክሏቸው የእግዚአብሔር መንግስት እንደነዚህ ላሉት ናትና እውነት እላችኋለሁ የእግዚአብሔርን መንግስት እንደ ህፃን የማይቀበላት ሁሉ ከቶ አይገባባትም ማለት ካለቆችም አንዱ ቸር መምህር የዘላለምን ህይወት እንደወርስ ምን ላድርግ ብሎ ጠየቀው ኢየሱስም ስለምን ቸር ትለኛለ ካንዶ ከእግዚአብሔር በቀር ቸር ማንም የለም ተዛዙን ታውቃለ አታመንዝር አትግደል አትስረቅ በሐሰት አትመስክር አባትና እናትህን አክብር አለው እርሱም ይህን ሁሉ ከጻንነት ጀምሮ ይጠብቃለው አለ ኢየሱስም ይህን ሰምቶ አንዲት ገና ቀርታለች ያለን ሁሉ ሽጣ ለደሆች ሰጥ በሰማይም መዝገብ ታገኛለህ መታም ተከተለኛለሁ እርሱ ግን ይህንን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ ኢየሱስም ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ይሆናል ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ እንዲገባ ይቀላል አለ የሰሙትም እንግዲህ ማን ሊድን ይችላል አሉ እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ ጴጥሮስም
إنه إنيا هلون تتان تكتل هاله رسمونة تلاتشو هالو سلق زابير منغست بيتن ويم ولاجو تشن ويم وندمو تشن ويم ميستن ويم ملجو تشن يتوى بزي زمن بزو تف بميمت أو مالا ميزال على من هوت يما يكبل ما نمي لما لاتشو عسرا ولتونم ودرسوا قربو اندي هالاتشو نهو ودى يروساليم انو اتعلن سلسو لجنب نبياتي تصعفون لو يفت سمال لحزاب ما سالفو يسطو تعلن يزبطو بتمال ينقلاتو تمال يتفو بتمال كقرفو تنبو هالا يقرلو تال بسوستن يوم قرين نسال النرسو مكزينة قرمنم على استوالو يهم قال تصورو باتشو نبار يتناقرونم مالاوكم ودى ياريكم بكرب جزي عند بوري لمنا بمن قدار تكمتو نبرا هزبم سيال فسامتو إيه من دنو بلوت أيك نرسوم ينازريتو يسوس يالفال بلو أورولت رسوم يداوي تلجي يسوسوي ماريني يالا جوه بستفيت يهيدو ينبروتم زمن ديل انقسسوت رسو قن يداوي تلجي هوي ماريني يالا عبزتو جوه يسوسم قومو ودرسو اندي عمتو تعززه ما قرب من جزي من لا درقلت ودال بلو تيقو رسوم جيتاوي اي زندنو على يسوسم اي امنته هادنو هلالو وزيان جزي ماي زيابيهرنا ميا كبرة تكتلو هزبوم هلو ايتو زيابيهرنا مسجنو ميراف هسرازتين ودي ياريكم قبتو يالفنا برا انهم زكيوس يمي بالسو ارسومي كراجو تشالكا نبرا بالت اكام نبرا يسوس انم يتنياون دهونا لياي يفلق نبرا كومتو ماجر نبرا نا سلهزبو بزاد هاك اتو بزياتش منغد يالف زندال لونا يعيو زندو دفي تروتو باند شولا لاي وطا يسوسم ودزيا سفرا بدرسا جيزي عشاك قبو عينا زكيوسوي زاري بابيته والزند يقبان يالنا فتن ورد هلو فتن ورد بدستام تكبلو ولما يتو كاتي عتنيا سوغارا ليو القبا بلو انقرا قرو زكيوس قم قمو جيتان جيتا هوي كالين هلو اكل يتاو لدو جسد هلو مانن باست كسشين دونهو عرات تطف املس هلو هلو يسوسم እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል የሰው ልጅ ተፈው ሊፈልግና ሊያድን መጥቷልና አለው እነርሱም ይህንን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግስት ፈጥኖ ሊገለጥ እንዳለው ስለመሰላቸው ምሳሌ ጭምር ተናገረ ስለዚህም እንዲህ አላቸው አንድ መኮንን ለራሱ መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ አስር ባሮቹን መጥርቶ አስር መናን ሰጣቸውና እስከመጣረስ ነግዶዋላቸው ያገሩ ሰዎች ግን ይጣሉት ነበርና ይሄ በላያችን ሊነክስ አንወድም ብለው በኋላው መልክተኞች ላኩ መንግስቱንም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን እነዚህን ባሮች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩለት አዘዘ ይፈተኛውም ደርሶ ጌታ ሆይ ምናነ አስር ምናነ አተረፈ አለው እርሱ መልካም አንተ በጎ ባሪያ በጥቂት የታመንከ ስለሆነ በአስር ከተማዎች ላይ ስልጣን ይሁንልህ አለው ሁለተኛው መጥቶ ጌታ ሆይ ምናነ አምስት ምናነ አተረፈ አለው ይሄንም ደግሞ አንተም በአምስት ከተሞች ላይ ሆነ አለው ሌላው መጥቶ ጌታ ሆይ በጨርቅ ተክለዬ የጠበቅኳት ምናነ ነው ፈርቻለሁና ጫካኝ ሰው ስለሆነ ያላኖር ከሆነም ተወስዳለ ያልዘራ ሆነም ታጭዳለ አለው እርሱም አንተ ክፉ ባሪያ አፈ በተናገረው ፍርድብሃለሁ እኔ ያላኖርሁትን የምወስድና ያልዘራሁትን የማጭድ ጫካኝ ሰው እንደሆነ አወክ ምን ነው ገንዘብ ለለዋጮች አደራ ያልሰጠው እኔ መጥቼ ከትርፉ ጋራ እወስደው ነበር አለው በዚያም ቆሞ የነበሩትን ምናኑ ንሰዱበት አስር ምናላለውም ሰጡታላቸው እነርሱም ጌታ ሆይ
أسر منان ألو ألوت لا تشوهلو ألو اللو يستوال قال اللو غنيا ويالو انقوان يوسد بتال نگر غن النزيان بلا اتشو لنقس يالو الددوتن تلاتو تشين ودزيام تواتشو بفيتي مردو اتشو ينم كتن اقربوانا ودي يروساليم سيوتا يكدم اتشو نمبر دبر زيتن بمي بالترارات اقب ودالوت ودى بيت فاقينا ودى بيتانيا بكرب اقزي كدك مزامور طولة طلاكنا بفيتاچو دالچو مندر هيدو ودرسوام گبتاچو كسومانم گنال تکمتبتن ورنچا تاسرو تاگنيالاچو فتاچو مامتوت ماننم سلامن تفتو تالاچو بلو بيطيقاچو انديو لگيتا ياسفلگوال بلو علاچو يتلاكوتم هيدو دالاچو اگنيو نرسوم ورنچاون سيفتو گيتوچو ورنچاون سلامن تفتو تالاچو علاچو نرسوم لغيتا يسفل لغوال لالو وده يسوس ما متوت بورن جاوم لاي لبسات جوان مجنو يسوس ناس قمتوت سيهدم لبسات جوان بمنغد يانت فون برا وده دبرا زيت كل قلاتم اهون بكرر بكيزي دك مزاموتو هلا جو ده سيانا جو تامراتن هلو سلا يوبتا لاك دمز زيابي هير اللي همسقنو جمرو بغيتا سمي ميمتا نغوسي تباركنو بسماي سلام باريام مكبرالو احزابم كحزابم مكاكل كفريساويان انداندو ممروي دك مزامورتهن غس صحيح والوت كحزبم مكاكل كفريساويان انداندو ممروي دك مزامورتهن غس صحيح والوت ملسوم الاتشوهالو النزي زمبيلو دنگايوش يجوهالو والاتشو تكربم كتمايتون ايتو والك اسلات اندهي يالا لسلامش يميهونون بزيكان انشي سنقوان بالتاوكي اهونجن كاينو تش تصوروال وراتي متعبشال لنا تلاتو تشم كتري كترو بشال يكبوشال لم بيبقلو ميسجنقوشال انشي دم بانشي مستي منوروتن لجو تشن ودتاتي تلالو بانشي وستم دينغاي بدينغي لاي ايتاوم يمقوم يتشن زمن على وقشمنا ودى مكدس مقابتو برسو يمشتوتن يميقزوتن مياوت جمر ارسوم بيتي يسألوت بيتي هنال تبلو تنصفوال انان تقن يهم بديو تشوهشا عدرقاتشو تالاتشو الات الاتن بمكدس يستمر نبارا نقرقن ايكهانا تالاكو تشن ناس عافوج يهزبو تالا اللاكو جم اللي قرلوت يفلقو نبارا يميادر قبتن ماتو هزبو اللو بتمرتو يمساتو نبارنا مسكانا لقزابيري هون ميراف هايا عندك انم هزبون بمكدس سياستمر وانجيلنم سيسبك اللاتشو يكهانا تالاكو جن ناس عافوش كشما قليو جغارا ودرسو قربونا اسكين قرن نزيهم بمن سلطان تارر قاله ويس يهنن سلطاني ستاه ماننو بلو تانا قروت ملسوم مني دقموان ديتنا قرد ايك اجو هلو انهان تبن قرون يهوان نستم قاته كساماين ببرتشن ويس كساوالا اجو ارسبرسا اجوهم سينا قرون كساماي بندل سلامنا لامنا اجو باتم يلنال كساو بندلقن هزبو هلو يوغرونال يوحنس نبي جندن ببرا هلو يامنو نبرا نالو ملسوم كهودي تندهونا عناوك مالوت يسوسم انهم بمن سلطان نزيهن اندادرق عالنقراتشوهم مالاتشو يهنم مسالي لهزبو يلاتشو جمرا عندسو يوينات كل تكلا لقباريو جمع كرايتو لبزو زمن ودليل حقر هيدا بقزيهم كوينو واتكل تفرين ديساتوت عند باريا ودى قباريو جلاكا قباريو جوغن دبدبوت بعدونم سرددوت جمروم ليلون باريا لاكا نرسوم يانن دقمو دبدبوت اوار دوم بعدونم سرددوت جمروم سوستن يول لاكا نرسوم يانن دقمو اوكسلو اوتوت يوهينو ما تكل تقيتا ملادرق يمو دول لجين لكالو منالبا ترسونا يتو يافروتا اللالا قباريو جوغن ايتهوت رسبرساچوم سينغاغغرو وراشو يهنو رستو لنيان ديون نون نقدلو قالو
ከወይን ማተክልት ወደ ውጪ አውጥተው ገደሉት። እንግዲህ የወይን ማተክልት ጌታ ምን ያደርጋቸዋል? ይመጣል፣ ነዚህንም ገበሬዎች ያጠፋል፣ የወይኑንም ማተክልት ለሌሎች ይሰጣል። ይህንም በሰሙ ጊዜ ይሳይሆናሉ። እርሱ ግን ወደ እነርሱ ተመልክቶ እንግዲህ ግንበኞች የናቁት ድንጋይ እርሱ የማይዘን ራስ ሆነ ተብሎ የተጻፈው ይህ ምንድን ነው? በዚያም ድንጋይ ላይ የሚወድቅ ሁሉ ይቀጠቀጣል፣ የሚወድቅበትንም ሁሉ ግን ይፈጨዋል አለ። የካህናት አለቆችና ጻፎችም ይህን ምሳሌ በእነርሱ ላይ እንደተናገረ አውቀው በዚያች ሰዓት እጃቸውን ሊጭኑበት ፈለጉ። ነገር ግን ሕዝቡን ፈሩ። ሲጠባበቁም ወደ ገዢ ግዛትና ሥልጣን አሳልፈው እንዲሰጡት ጻድቃን መስለው በቃሉ የሚያጠምዱትን ሽማግሌዎች ሰደዱበት። ጠይቀውም መምህር ሆይ እውነትን እንድትናገርና እንድታስተምር በሰው ፊትም እንዳታዳላ እናውቃለን። በእውነት ግን የእግዚአብሔርን መንገድ ታስተምራለህ እንጂ ለቄሳር ግብር ልንሰጥህ ተፈቅዷልን ወይስ አልተፈቀደም አሉት። እርሱ ግን ተንኮላቸውን ተመልክቶ ስለ ምን ትፈትኑኛላችሁ? አንድ ዲናር አሳዩኝ፣ መልኩ ጽሕፈቱስ የማን ነው አላቸው። መልሰውም የቄሳር ነው አሉት። እርሱም እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። በሕዝቡም ፊት በቃሉ ሊያጠምዱት አልቻሉም። በመልሱም እየተደነቁ ዝም አሉ። ትንሣኤ ሙታንንም የሚክዱ ከሰዱቃውያንም አንዳንዶቹ ቀርበው ጠየቁት እንዲህ ሲሉ፣ መምህር ሆይ ሙሴ ሚስት ያለችው የአንድ ሰው ወንድም ልጅ ሳይወልድ ቢሞት ወንድሙ ሚስቱንም አግብቶ ለወንድሙ ዘር ይተካ ብሎ ጻፈልን። እንግዲያስ ሰባት ወንድማማች ነበሩ። የፊተኛውም ሚስት አግብቶ ልጅ ሳይወልድ ሞተ። ሁለተኛውም አገባት፣ ሦስተኛውም እንዲሁም፣ ሰባቱም ደግሞ ልጅ ሳይተው ሞቱ። ከሁሉም በኋላ ሴቲቱ ደግሞ ሞተች። እንግዲህ ሰባቱ አግብተዋልና ሴቲቱ በትንሣኤ ከእነርሱ ለማናቸው ሚስት ሆናለች? ኢየሱስም መልሶ እንዲህ አላቸው፣ የዚህ ዓለም ልጆች ያገባሉ ይጋባሉ። ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም አይጋቡምም፣ እንደ መላእክት ናቸውና። ሊሞቱም ወደፊት አይቻላቸውም። የትንሣኤም ልጆች ስለሆኑ የእግዚአብሔር ልጆች ናቸው። ሙታን እንዲነሱ ግን ሙሴ ደግሞ በቁጥቋጦ ዘንድ ጌታን የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ በማለቱ አስታወቀ። ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ ነው እንጂ የሙታን አይደለም። ከጻፎቹም አንዳንዶቹ መልሰው መምህር ሆይ መልካም ተናገርህ አሉት። ወደፊትም አንድ ነገር እንኳ ሊጠይቁት አልደፈሩም። ወደፊትም አንድ ነገርስ እንኳ ሊጠይቁት አልደፈሩም። እንዲህም አላቸው፣ ክርስቶስ የዳዊት ልጅ ነው እንዴት ይላሉ? ዳዊትም ራሱ በመዝሙራት መጽሐፍ ጌታ ጌታዬን ጠላቶችህን ለእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል። እንግዲህ ዳዊት ጌታ ብሎ ይጠራዋል፣ እንዴትስ ልጁ ይሆናል? ሕዝቡም ሁሉ ሲሰሙ ደቀ መዛሙርቱን ረጃጅም ልብስ ለብሰው መዞር ከሚፈልጉ በገበያም ሰላምታ በምኵራብም የከበሬታ ወንበር በምሳም የከበሬታ ስፍራ ከሚወዱ ከጻፎች ተጠበቁ። የመበለቶችን ቤት የሚበሉ ጸሎታቸውንም በማስረዘም የሚያመካኙ እነዚህ የባሰ ፍርድ ይቀበላሉ አለ። ምዕራፍ 21 ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥላየና፣ እውነት እላችኋለሁ ይቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይቺ ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች አለ። አንዳንዶቹም ስለ መቅደስ በመልካም ድንጋይና በተሰጠው ሽልማት እንዳጌጠ ሲነጋገሩ፣ ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። እነርሱም መምህር ሆይ እንግዲህ ይህ መቼ ይሆናል? ይህ ሲሆን ዘንድ እንዳለው ምልክቱ ምንድን ነው ብለው ጠየቁት። እንዲህም አለ፣ እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑም ቀርቧል እያሉ በስም ይመጣሉና
نرسون يتكتلات شو عتيدو طورن الناهو كتن بسمات شو غزي عتدنغتو ياس كدمو يهون زند كدنو النا نگر كن مجرشاو وديو ايهونم بزيان غزي اندي حالات شو هزب بهزب لاي منغستن بمنغست لاي ينسال تالاك ميمدر مناوت بليو ليو سفرا جنفر رهب ميهونال يمياس فرام نگر كسماي تالاك ملكت يهونال كزيهم اللو بفيت እጃቸውን በላያቸው ይጭናሉ ያሳድዷቸውማል ስለስሜም ወደ ምኩራብና ወደ ወህኒ ያሳልፈው ይሰጧቸዋል ወደ ነገስታትና ወደ ገዢዎችም ይወስዷቸዋል ይህም ለመስክርነት ይሆንላችኋል ስለዚህ እንዴት እንድትመለሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት ወደ ረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ ሰጣቸዋለሁና ወላጆችም ስንኳ ወንድሞችም ዘመዶችም ወዳጆችም ማሳልፈው ይሰጧቸዋል ከእናንተም አንዳንዱን ይገርላሉ በሁሉም ስለስሜ የተጠላችሁ ተሆናላችሁ ከራሳችሁም አንዲት ጠጉር ስንኳን አትጠፋም በመታገሳችሁም ነፍሳችሁን ታገኛላችሁ ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ ወቁ ይዚያን ጊዜ በይሁዳ ያሉ ወደ ተራሮች ይምሽሹ በመካከሏም ያሉ ከርሷ ፈቀቅ ይበሉ በገጠር ያሉ ወደርሷ ይግቡ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና በዚያን ወራት ለርጉዞችና ለሚያጠቡ ወዮላቸው ታላቅ ችግር በምድር ላይ በዚህም ህዝብ ላይ ቁጣ ይሆናልና በሰይፍ ስለትም ይወድቃሉ ወደ አሕዛብ ሁሉም ይማረካሉ የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች በፀሐይና በጨረቃም በከዋክብትም ምልክት ይሆናል በምድር ላይም አሕዛብ ከባህሩና ከሞገዱ ድምጽ የተነሳ እያመነቱ ይጨነቃሉ ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ የሰማያት ኃይላትም ይናወጣሉና በዚያን ጊዜ የሚሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል ይህም ሊሆነ ሲጀምር ቤዛቹ ቀርቧልና አሻቀባቸው ራሳቸውን አንሶ ምሳሌንም ነገራቸው እንዲህ ሲል በለስንና ዛፎችን ሁሉ ይው ሲያቆጣቆጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ እንዲሁ ደግሞ እናንተ ይሁሉ መሆኑን ስታዩ እግዚአብሔር መንግስት እንደቀረበች ወቁ ወነጥላቸዋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ሰማይና ምድር ያልፋሉ ቃሌ ግን አያልፍም ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ በምድር ሁሉ ላይ በሚቀመጡ ሁሉ እንደወጥመድ ይደርስባቸዋልና እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁሉ ጊዜ ትጉ እለት እለትም በመቅደስ ያስተምር ነበር ሌሊት ግን ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበር ህዝቡም ሁሉ ይሰሙት ዘንድ ማለው በመቅደስ ወደ እርሱ ይመጡ ነበር ምስጋና ለእግዚአብሔር ይሁን ምዕራፍ 22 ፋሲካም የሚባለው የኪታ በዓል ቀረበ የካህናት አለቆችና ጻፎችም እንዴት እንዲያጠፉት ይፈልጉ ነበር ህዝቡን ይፈሩ ነበርና ሰይጣንም ከአስራ ሁለት ቁጥር አንዱ በነበረው ያስቆሮቱ በሚባለው በይሁዳ ገባ ሄዶም ጌታ ሳልፎ እንዲሰጣቸው ከካህናት አለቆችና ከመቅደስ አዛዦች ጋራ ተነጋገረ እነርሱም ደስ አላቸው ገንዘብም ሊሰጡት ተዋዋሉ እሽማለ ህዝብ መባል የለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር ፋሲካንም ሊያርዱበት የሚገባው የኪታ በዓል ደረሰ ጴጥሮስንና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው እነርሱም ወዴት እናዘጋጀለ ዘንድ ተወዳለ አሉት እርሱም አላቸው ነው ወደ ከተማ ስትገቡ ማድጋው የተሸከመ ሰው ይገናኛችኋል ወደሚገባበት ቤት ተከተሉት ለባለቤቱም መምህሩ ከደቀ መዛሙርቴ ጋራ ፋሲካን የሚበላበት የእንግዳ ቤት ክፍል ወዴት ነው ይላል በሉት
ያን በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል። እዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህንን ፋሲካ ልበላ እጅግ እመኝ ነበረ እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህንን ካችሁ በመካከላችሁም ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። የሰው ልጅስ እንደ ተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። ከእነርሱም ይህንን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ጀመረ። ደግሞ ማናቸውም ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። እንዲህም አላቸው፣ የአሕዛብ ነገሥታት ይገዟቸዋል፣ በላያቸውም የሚሰለጥኑ ተቸርነት አድራጊዎች ይባላሉ። እናንተ ግን እንዲህ አትሆኑ፣ ነገር ግን ከእናንተ ታላቅ የሆነ በመካከላቸው እንደ ታናሽ የሚገዛም እንደሚያገለግል ይሁን። በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግል ነኝ። ነገር ግን እናንተ በፈተናዎቼ ከእኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደ ሾመኝ እኔ ደግሞ በመንግሥቴ ከማዕዴ ትበሉና ትጠጡ ዘንድ በአሥራ ሁለቱም በእስራኤል ነገር ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግሥት እሾማችኋለሁ። ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድሁ። አንተም በተመለስህ ጊዜ ወንድሞችህን አጽና አለ። እርሱም ጌታ ሆይ ወደ ወህኒም ወደ ሞትም ከአንተ ጋር ለመሄድ የተዘጋጀው ነኝ አለው። እርሱ ግን ጴጥሮስ ሆይ እልሃለሁ እንዳታውቀኝ ሦስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። ደግሞም ያለ ኮሮጆና ያለ ከረጢት ያለ ጫማም በላኳችሁ ጊዜ አንዳች ጎደለባችሁን አላቸው። እነርሱም አንዳች እንኳ አሉ። እርሱም አሁን ግን ኮሮጆ ያለው ከእርሱ ጋር ይውሰድ፣ ከረጢትም ያለው እንዲሁ የሌለውም ልብሱን ሽጦ ሰይፍ ይግዛ እላችኋለሁና ይህ ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው። አሁን ስለ እኔ የሚሆነው አሁን ይፈጽማልና አላቸው። እርሱም ጌታ ሆይ እነሆ በዚህ ሁለት ሰይፎች አሉ አሉት። እርሱም ይበቃል አላቸው። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተነበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበረ። ከሰማይም መጥቶ የሚያበረታው መልአክ ታየው፣ ፈራ፣ መላልሶም ጸለየ። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣና ከሐዘን የተነሳ ተኝተው ሲያገኛቸው ስለ ምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። ገናም ሲናገር እንሆ ሰዎች መጡ። ከአሥራ ሁለቱ አንዱም ይሁዳ የሚባለው ይቀድማቸው ነበረ። ሊስመውም ወደ ኢየሱስ ቀረበ። ኢየሱስ ግን ይሁዳ ሆይ በመሳሜ ሰውን ልጅ አሳልፈ ትሰጣለህን አለው። በዙሪያውም የነበሩት የሚሆነውን ባዩ ጊዜ ጌታ ሆይ በሰይፍ እንምታቸውን አሉት። ከእነርሱም አንዱ የሊቀ ካህናቱን ባሪያ መትቶ ቀኝ ጆሮውን ቆረጠው። ኢየሱስ ግን መልሶ ይህንስ ፍቀዱ አለ። ጆሮውንም ዳሶ ፈወሰው። ኢየሱስም ወደ እርሱ ለመጡበት ለካህናት አለቆችና
لمقدس عزاجوچ لشماغليوچم ونبرين اندمتيزو سيفنا غومديزاچو وطاچونا بمقدس لتلات كنانتا غارا سهون اجوچاچونا زرغاچو بينيم يهجن غيزياچو نونا يچلماو سلطاننا والاچو يزوم وسروتو دليكا كهانات بيتن ماغبوت بيتروسم روق يكتلو نبرا በግቢ መካከለ መስዓት አንድደው ባንድነት ተቀምጠው ሳሉ ጴጥሮስ በመካከላቸው ተቀመጠ። በብርሃኑም በኩል ተቀምጦ ሳለ አንዲት ገረዳ አየችውና ትኩር ብላ ይህ ደግሞ ከርሱ ጋር አነበረ አለች። እርሱ ግን አንቺ ሴት አላውቆም ብሎ ካደ። ከጥቂት ጊዜም በኋላ ሌላው አይቶት አንተ ደግሞ ከነሱ ወገነ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። አንድ ሰዓትም የሚያልቆይቶ ሌላው አስረግቶ እርሱ የገሊላ ሰው ነውና በእውነት ይህ ደግሞ ከርሱ ጋር ነበር አለ። ጴጥሮስ ግን አንተ ሰው የምትለውን አላውቅም አለ። ያን ጊዜም ገና ሲናገር ዶሮ ጮኸ። ጌታም ዘወር ብሎ ጴጥሮስን ተመለከተው። ጴጥሮስም ዛሬ ዶሮ ሳይጮህ 3 ጊዜ ትክደኛለህ እንዳለው የጌታ ቃል ትዝ አለው። ጴጥሮስም ወደ ውጪ ወጥቶ ምርር ብሎ አለቀሰ። ኢየሱስንም የያዙት ሰዎች ይዘብቱበትና ይደበድቡት ነበር። ሸፍነውም ፊቱንም ይመቱት ነበርና በጥፊ የመታ ማን ነው? ትንቢት ተናገር እያሉ ይጠይቁት ነበር። ሌላም ብዙ ነገር እየተሳደቡ በርሱ ላይ ይናገሩ ነበር። በነጋም ጊዜ የሕዝቡ ሽማግሌዎችና የካህናት አለቆች ጻፎችም ተሰብስበው ወደ ሸንጓቸው ወሰዱትና ክርስቶስ አንተ ነህን? ንገረን አሉት። እርሱ ግን እንዲህ አላቸው፣ በነግራችሁ አታምኑም፣ በጠይቅም አትመልሱልኝም፣ አትፈቱኝም። ነገር ግን ካሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል። ሁላቸውም እንግዲያስ አንተ የእግዚአብሔር ልጅ ነህን? አሉት። እርሱም እኔ እንደሆንሁ እናንተ ትላላችሁ አላቸው። ነርሱም ራሳችን ካፉ ሰምተናልና ከእንግዲህ ወዲህ ምን ምስክር ያስፈልገናል አሉ። ምስጋና ለእግዚአብሔር ይሁን። ምዕራፍ 23 ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና የሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘ ነው ብለው ይከሱት ጀመረ። ጲላጦስም አንተ የአይሁድ ንጉሥ ነህን? ብሎ ጠየቀው። እርሱም መልሶ አንተ አለህ አለው። ጲላጦስም ለካህናት አለቆችና ለሕዝቡ በዚህ ሰው አንድ በደልስ እንኳን አላገኘሁበትም አለ። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል አሉ። ጲላጦስ ግን ገሊላ ሲሉ በሰማ ጊዜ የገሊላ ሰው ነውን? ብሎ ጠየቀ። ሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱ ደግሞ በዚያን ጊዜ በኢየሩሳሌም ነበርና ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና መልከተም ሲያደርግ ሊያይ ተስፋ ያደርግ ነበር። በብዙ ቃልም ጠየቀው፣ እርሱ ግን አንድስ እንኳን አልመለሰለትም። የካህናት አለቆችና ጻፎችም አጽንተው ሲከሱት ቆመው ነበር። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም። የጌጥ ልብስም አልብሶ ወደ ጲላጦስ መልሶ ሰደደው። ሄሮድስና ጲላጦስም በዚያን ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና። ጲላጦስም የካህናት አለቆችና መኳንንትን ሕዝቡንም በአንድነት ጠርቶ እንዲህ አላቸው፣ ሕዝቡን ያጣምማል ብላችሁ ይህንን ሰው ወደ እኔ ያመጣችሁት፣ እነሆም በፊታችሁ መርምሬ ከምትከሱበት ነገር አንድ በደልስ እንኳን በዚህ ሰው አላገኘሁበትም። ሄሮድስም ደግሞ ምንም አላገኘም፣ ወደ እኛ መልሶታልና፣ እነሆም ለሞት የሚያደርሰው ምንም አላደረገም። እንግዲያስ ቀጥቼ እፈተዋለሁ፣ በበዓሉ አንድ ይፈታላቸው ዘንድ ግድ ነበርና። ሁላቸውም በአንድነት ይህንን አስወግድ፣ በርባንን ፍታልን እያሉ ጮኹ። እርሱም ሁከትን በከተማ አንስቶ ሰውን ስለገደለ በወኅኒ ታስሮ ነበረ። ጲላጦስም
ኢየሱስን ሊፈታ ወድዶ ዳግመኛ ተናገራቸው። ነገር ግን እነርሱ ስቀለው ስቀለው እያሉ ይጮሁ ነበር። ሶስተኛም ምን ነው ያደረገው? ስከፋት ምንድነው? ለሞት የሚያደርሰው በደል አላገኘውበትም። ስለዚህ ቀጥቼ ፈታዋለሁ አላቸው። እነርሱ ግን እንዲሰቀል በታላቅ ድምፅ አጽንተው ለመኑት። የእነርሱ ጩኸትና የካህናት አለቆችም ቃል በረታ። ጲላጦስም ልመናቸው እንዲሆንላቸው ፈረደበት። ያንን የለመኑትንም ስለ ሁከት ሰውንም ስለ መግደል በሁኔታ አስሮ የነበረውን አስፈታላቸው። ኢየሱስን ግን ለፈቃዳቸው አሳልፎ ሰጠው። በወሰዱትም ጊዜ ስምዖን የተባለ የቀሬናን ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት። ዋይ ዋይ ከሚሉና ውሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔ ሳታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። በዚያን ጊዜ ተራራዎችን በላያችን ውደቁ፣ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቀውስ እንዴት ይሆን? ሌሎችንም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገደሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበረ። መኳንንቱም ደግሞ ሌሎቹን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበረ። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበረ። የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበረ። ከተሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛውም ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረግም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ስድስት ሰዓትም ያህል ነበረ። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስም መጋረጃ ከመካከሉ ተቀደደ። ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅ አደራ ሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ። የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበረ ብሎ እግዚአብሔርን አከበረ። ይህንም ለማየት ተከማችተው የነበሩ ሕዝብ ሁሉ የሆነውን ባዩ ጊዜ ደረታቸውን እየደቁ ተመለሱ። የሚያውቁትም ግን ሁሉ ከገሊላ የተከተሉት ሴቶችም ይህንን እያዩ በሩቅ ቁመው ነበረ። እነሆም በጎና ጻድቅ ሰው የሸንጎ አማካሪም የሆነ ዮሴፍ የሚባል ሰው ነበረ። ይህም በምክራቸውና በሥራቸው አልተባበረም ነበረ። አርማትያስም ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔርን መንግሥት ይጠባበቅ ነበረ። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። አውርዶም በተልባ እግር ልብስም ከፈነው። ማንም ገና ባልተቀበረበት ከዓለትም በተወቀረ መቃብር አኖረው። የመዘጋጀት ቀንም ነበረ፣ ሰንበትም ሊጀምር ነበረ። ከገሊላ ከእርሱ ጋራም የመጡት ሴቶች ተከትለው መቃብሩን ሥጋውንም እንዴት እንዳኖሩት አዩ። ተመልሰውም ሽቱና ቅባት አዘጋጁ። በሰንበትም እንደ ትእዛዙ አረፉ። ምስጋና ለእግዚአብሔር ይሁን። ምዕራፍ 24
نگر گن کسامن تو به مجمر او کن یا زگا جوتن شد توی زاو کن نرسوم گاران دان رو چو و دم کابرو جگ مال دو متو دنگای ونم کمک ابرو تن کبارلو آگنیت گفتم یا گیتانی یسوس انسگال آگنیم نرسوم بزی سیامن تون هو ولت سوچی میان تبارک لبس لبساو و دن نرسو کربو فرتون فی تاچونم و دم رم آگر کرو سالو دیالو آچو یا اون کمودان مکاکل سلام انتفلگو تل آچو تنستوالنجی بزیالم ایسوله جبهات یاتنیو چه جالفو لیست نه لیسکل مسوسانیام کلی نسا کتنو یاله کناب گلیلا سالل نانتند تنگر آسبو کالو چنم ماسبو کم کابرو متمل سویینن خلو لاسران دون نالیلو چولو نگر آچو این نم لحواریاتی نگر آچو مقدل آویت ماریم نه یوحنا یای کم من نات ماریم کنر سمگاری نبرو تلیلو چسی توچ نبرو یهم کال کجت مسلو تایی آچو نه علام من آچو پتروس گنه تنستو دم کابر روتا مزیام زک ملوسی ملکت یه تل باگر لبسن بچاییه بهونم نگر یه تدنک آوده بیتویده نون کنر سهولت تو بزیاکن که یروسالیم سرسام رافی حالو دمی رگ ایماوسو دمی بالمن در یه رو نبره سلزیهم سلهونو نگر هلو ارس برساچوی نگاگرو نبره سی نگاگرو ناسی مرام مروم یسوس راسو کروو کنر سگارا یه رو نبره نگر کنندای او کوت این آچو تیزو نبره ارسوم یه تول لگاچو ستهیدو ارس برساچو هیم متن نگاگرو آچو نزی نگروچ مندن آچو حال آچو کلایو پای میبالم من رو ملسو انتا به یروسالی من گداهونه لبی چاتنو را لهنه پن نزی کنو چی بزیه هونو نگر آتاو کمنه حالو ارسوم ای مندن نو حال آچو نرسوم اندی حالوت اگزیابی هر نابه هزبولو فیت مسران نابه کال برتو نبی سلان براو سلان نازری تو سلان یسوس ارسون میکانا تالو کچن نامه کانن تو چچن لمود فردم اندیت اصال لفون دستو تن نا دست کلو تنو نیاگن اسرائیلن اندی بیجال لور سندو هنه تسفار گن نبرا دگموم کزی هلو گارا یکون زاری سستن یاو کننو تگموم کنیا استمال لو که مکابر زندین بروت اندان دسی توچ اسکر رمون سگاونم باتو گزی هیاونو یمیلو یملایک تن رایی دگمو آین سیلو متتاو نبرا کنیام گارا کن بروت وده مکابر هیدو سی توچند تناک گروت هونو آگنیوت ارسون دن علایوتم ارسوم نانتی ماتستاولو نبیاتم می تناک گروتنو لو لباچو کمامنی زگیه کرسوس یه نن مکرای کبل زندن نه و دکبروی گبازن دیکبایی لمنه حالا چو کاموسی نه کنبیات مولو جنبرو سلر سو به مسافت هلوی تصافون ترجم لاتچو و دمیه ربط من در کربو ارسوم رو که میه دم سلاتچو من ارسوم کنیا گرادر متع کربوال نه کنم دیمش جنبرو هل بلو کدالوت کنسوم گرالی در گبا کنرسوم گارا به مادر تکم تو ساله جراون آن سطو بر رکو قرصم سطح چو این آچوم تکفته آبکوت مرسوم کنرسو تصوره ارس بر سچو به من گرسی نگران از عفتنم سیکفت لب باچ نیکات لبن آن لبرم من تبابالو بزیاد چم ساعت نستاو و دی یروسالیم تملسو اسران دون ناکنرسو گاراین ببروتم کتابون تنستوال لسمون متایتوال لیالو باندن تسبسبو واگن وچو نرسوم بمنگدی هونون انجراونم بک ورسا گیزی اندیتند تاووک اللہ چو ترکو اللہ چو ینم سی ناگرو یسوس راسو بمکاک اللہ چو کومو سلام لنان تیون نالا چو نگرگن دنگتو نافرو منفسم یایو مسلا چو نرسوم سلام انت دنگت اللہ چو سلام نسخه ساب بل بچوی نسل نیراسیان دهونو چو چین نگرو چین میو پنیندم تایوت من فسگان نات انتیلو منا انیندا ساچویو علاچو اینم بلو چو چون نگرو چون اسایچو
نرسم كدس تايتن الساقنا سلا لامنو سيدن نكو سالو بزيان دا چمي بلا لا چون هلا چو نرسم كتت بساسا عند قراج كمارو للام ستوت تاقبلوم بفيتا چو بلا ارسم كنان تغارا سالو بموسيه قنا بنبياتن بمزموراتن سلاني يتسافو اللو يفتسام زن لقبال بيي ينكر قواتشو قالي يهنو على چو بزيان قزين مسافتن يستولو زند اي مراتشون كفت اللاتشو ديهم مالاتشو كرسوس مكراي كبالال بسوستن يوم كان كموتاني النسال بسمو من السعنا يهاتي اتسرهيت كي يروساليم جمرو بهازاف هلو يسبكال تبلو انديو تسوفال نانتم لزي مسكروشناتشو نهو عباتي ستون تسفا اني لكلاتشو هلو نانتا قن كلاي هاي لسكتلب سودرس በኢየሩሳሌም ከተማ ቆዩ። ስከቢታንያም አወጣቸው እጆቹንም አንስቶ ባረካቸው ሲባርካቸው ከነርሱ ተለየ። ወደ ሰማይም ማረገ እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን ያመሰገኑና ይባርኩ በመቅደስ ኖሩ። ምስጋና ለእግዚአብሔር ይሁን አሜን።